ኦፕሬሽን ዋና ዋና የምንላቸው ቦታዎች ተለቀዋል። ዛሬ እንደምታዩት ኮምቦልቻ፣ ደሴ፣ ባቲ ሙሉ በሙሉ ተለቀዋል። እና ሙሉ በሙሉ ሸዋን የከሚሴ አካባቢ፣ ባቲ አካባቢ፣ ኮምቦልቻ፣ ደሴን ጨምሮ አብዛኛው የደቡብ ወሎ አካባቢዎች ነፃውን ወጥተዋል። የቀሩ የሰሜን ወሎ አካባቢዎች ኦፕሬሽኑ ይቀጥላል። እስካሁን የተገኘው ድል እጅግ ከፍተኛ ድል ነው። በጠላት ላይ ከፍተኛ ኪሳራ አድርሰናል። ብዙዎች ተማርከዋል። ጠላት የወገንን ምት ሊቋቋም አልቻለም። ነገር ግን የኛ አልቲሜት ፍላጎት ኢትዮጵያ ውስጥ ሰላምና ብልጽግና እንዲመጣ ነው። እንግዲህ ተገደን ተገፍተን ለምንን ሲያቀተል የገባንበት ጦርነት ነው። ባለፈው እንዳነሳሁት በውር ድንብር የገባው ኃይል በውር ድንብር የዘረፈውን ይዞ መውጣት እንዳይችል ኃይሉን ይዞ መውጣት እንዳይችል ባለፉት ሁለት ቀናት ከፍተኛ ስራ የተሰራ በዚህም ምክንያት ጠላት እንደ ተቋም እንደ ዩኒት ይወጣ አልቻለም። ትጥቁን እና የዘረፈውን አብዛኛውን አራግፎ ተበታትኖ ነው የወጣው። አሁን የተከተልነው ነው ያለነው። ጉዞ እንደቀጠለ ነው። የተገኘው ድል እጅግ ከፍተኛ ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ኢትዮጵያ አትሸነፍም። ኢትዮጵያ አንገቷን ቀና አርጋ የምትሄድ በነጻነት በጀግንነት በድል የምትታወቅ አገር ናት። የኛ ስራ ይሄንኑ የለመድነውንና የወረስነውን ማንነታችንን ለልጆቻችን ማውረስ ነው። የኛ ወታደሮች ለማመንም ለመናገርም በሚከብድ ደረጃ ጀግነት አላቸው። እንግዲህ እናንተ እንደምትታዘቡት ውጊያ ሲባል መታኮስ ብቻ አይደለም። በጣም በርካታ ኪሎ ሜትር በእግር መጓዝ መጠማት ይፈልጋል። ሳይበሉ ሳይጠጡ በእግር ቀናት የተጓዙ ነው ይሄ ሁሉ አካባቢ ነጻ ያወጡት። የተገኘው ድል ለማመን ይከብዳል። በአገር መከላከያ ሚኒስትር እጅግ ኩራት ተሰምቶናል። በህዝባችን ኩራት ተሰምቶናል። ኮምቦልቻ ሲገባ ያለው ስሜት አይታችሁታል። ከሚሴ ሲገባ አይታችሁታል። ደሴ ሲገባ አይታችሁታል። ህዝባችን ምን ያክል አገሩን እንደሚወድ እና ከሀገር መከላከያ ጎን የቆመ እንደሆነ ተረጋግጧል። ጠላትም ተገንዝቧል። ይህንኑ ድል በሰላም በብልጽግና ማረጋገጥ ያስፈልጋል። ኢትዮጵያ ታላቅ የምትሆነው ከደህንነት ስትገላገል ስለሆነ አሁንም አቅማችንን ሰብሰብ አድርገን ወደ ልማት ወደ ሰላም እንድንሄድ ጥረት ይደረጋል። ለመላ ኢትዮጵያ ህዝብ እንኳን ደስ ያላችሁ። ትልቅ ድል ነው። እናንተም እንኳን ደስ ያላችሁ ማለት ፈልጋለሁ። የከፈልነው መስዋዕትነት ልንሰርቅ አይደለም፣ ልንደፍር አይደለም፣ ልንዘርፍ አይደለም፣ ኢትዮጵያን ለማዳን ነው። ሊሰርቀን ሊዘርፈን ሊያዋርደን የመጣ ጠላት እንዳያችሁት ቀና ማለት እንዳይችል ኢትዮጵያ አትሸነፍም ያለው እናንተን ተማምነን ነው። ዛሬ ሙሉ በሙሉ ሸዋ ሙሉ በሙሉ የከሚሴ ልዩ ዞን አካባቢ ያለው ባቲን ጨምሮ ወሎ ከፊል፣ ደቡብ ጎንደር፣ አብዛኛው የአማራ ክልል እና የአፋር ክልል ሙሉ በሙሉ ነጻ ወጥቷል። የቀረንን ቦታም እንደዚሁ እንቀጥላለን። ድሉ ይቀጥላል። የሚያቆም ነገር የለም። ጠላት ይመታል፣ እናንተ አሸንፋላችሁ። እንኳን ደስ አላችሁ። ቀይ ቦኔት ማለት አሸናፊ ማለት ነው። አብረኛው ከሜካናይዝዱ ከኤርፎርስ ተቀናጅታችሁ በሰራችሁት ገድል አራት ወር አምስት ወር የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነጻ ወጥተዋል። የቀሩንም ቦታዎች በጣም ጥቂት ቦታዎች በጥቂት ቀናት ነጻ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ። ባንዲራ ይሸለም። አንድ ተወካይ የኢትዮጵያ ባንዲራ
በሌቦች በዘራፊዎች በሽፍታዎች አይደፈርም በኮማንዶዎች ይጠበቃል። እጅን ባንድራ ህይወታችሁ እስካለች ጠብቋት። እንደሰማችሁት እንግዲህ ታሪካውታ የደሴ ከተማ የንግድ ኢንዱስትሪ ኮሪደር የሆነችው ደሞ ካምቦልቻ ከተማ በጀግኖች የጸጥታ ኃይሎች ጥምረት ነጻ ወጥቷል። በኤፌድሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ኢትዮጵያ የጸጥታ ኃይሎች ጥምረት ከደሴና ካምቦልቻ በተጨማሪም በመስራቅ ግንባር ባቲን ቀርሳን ገርባንና ደጋንን ነጻ ያወጣ ሲሆን በሐርቡ ግንባር ደግሞ ቃል ወረዳን ሙሉ በሙሉ ተቆጣጥሯል። በቅድሚያ እንኳን ደስ አላችሁ። በተለይ ቤተሰብ ያላችሁ ለወራት ተጨንቃችሁ የነበራችሁ ደሴና ካምቦልቻ ከተያዙ ዛሬ ሳፊ አንድ ወራቸው ነው። በኢትዮጵያን ጀግኖች ተመልሰው ተይዘዋል። በጣም ደስ የሚል ነገር ነው። ሁን የሚተበቁ በህዋት ቡድን ስር ያሉ እነ ሃይቅ ኡርጌሳ መርሲያ እንደዚህ ሞልዲያ እንግዲህ መከላኪያ ወደዛ እየገሰገሰ ይገኛል። በዚህ ሳምንት እንግዲህ ሙሉ በሙሉ ወልዲያ ተለቀቀልሽ ተብሎ ይገመታል። ወልዲያ እንግዲህ ከነደሴና ካምቦልቻ በባሰ ከተያዘች ወደ 5 ወር አካባቢ ሆኗታል። እንግዲህ የወገን ጦር የመጣላችሁ ነው አይዟችሁ ወልዲያዎች። ከወልዲያ ሌላ የተወሰኑ አሁንም በህዋት ቁጥጥር ስር ያሉ ከተሞች አሉ። በቅርብ ጊዜ ደግሞ እነሱ ሙሉ በሙሉ ነጻ ወጥተው ልክ እንደ አፋር ክልል አማራ ክልልም ከህዋት ጦር ሙሉ በሙሉ የጸዳ ይሆናል ብዬ ነው የማምነው። ባት ስንጠብቀው የነበረው ዜና ይሄ ነበር። በተለይ ደሴና ካምቦልቻ ከተያዙ በኋላ ብዙዎቻችን ተስፋ ቆርጠን ነበር። ነገር ግን የኢትዮጵያ አምላክ ያንቀላፋም የኢትዮጵያ ጀግኖች ያንቀላፉም። በመጨረሻ በብዙ መስዋዕትነት ዛሬ እንግዲህ ድል አብስረውናል። ክብር ለነሱ ይሁን። ክብር ህይወታቸውን ሰጥተው እኛን ላዳኑን ኢትዮጵያውያን ድንቅ ጀግኖች ይሁንላሉ። በተለይ ጠቅላይ ሚኒስትሩ ከወንበሩ ተነስተው ከሚመቸው ቦታ ተነስቶ ራሱ እየመራ ግንባር ወርዶ ይሄን ድል ባጭር ጊዜ በማምጣቱ እጅግ ኮርተናል። ጠቅላይ ሚኒስትሩ እንግዲህ ጫካ ከወረዱ ነገ ሲመጣ 15 ቀናቸው ይሆናል ማለት ነው። በ15 ቀናቸው እንግዲህ ሁሉ ድል ተገኝቷል። እጅግ ታሪክ የማይረሳው ተግባርን የሰሩት በዚህ አካባቢ በተለያየ ችግር ውስጥ የነበራችሁ ወገኖች እንግዲህ አይዟችሁ ሁሉ ነገር ይስተካከላል ብየንም ማምነው። ሌላው ተጨማሪ መረጃ ላሊበላ ወገን ያላችሁ ሰዎች ዛሬ እንደሰማሁት ስልክ መስራት ጀምሯል። ስለዚህ ወደዛ ደውላችሁ ዘመድ አዝማድ መጠየቅ ትችላላችሁ ማለት ነው። የደሴ የካምቦልቻ እንደዚሁም አሁን በቅርብ የተለቀቁ የስልክና የኢንተርኔት አገልግሎቶች በቅርቡ እንደሚሰሩ መብራት ኃይልና ቴሌ አስታውቋል። ስለዚህ ደሴና ካምቦልቻ ዘመድ ያላችሁ ወገኖች ምናልባት ለተወሰኑ ቀናቶች ስልክ ላይ ሰራላችሁ ይችላል። ነገር ግን በጣም በቅርብ ጊዜ እንደሚሰራ ነው እየተነገረ የሚገኘው። በመጀረሻም ዶክተር ደብረጽዮን ሞቷል ተብሎ የተወራው ወሬ ፍጹም ውሸት እንደሆነ ትላንትና ተረጋግጧል። ከዚህ በኋላ ባካቹ በመንግስት ሚዲያ ካልተገለጸ በስተቀር የሚጻፉ ነገሮች አትመኑ። መንግስት አረጋግጦ የሚነግራችሁ ከሆነ ብቻ አዳምጡ ነው የምንለው። ደብረጽዮን እንግዲህ ለበተለያየ ጊዜ ሞቷል ተብሎ የተወራ ይገኝ ነበር። ውሸት እንደሆነ ተረጋግጧል። ለማንኛውም እኛም የደሴና ካምቦልቻን መረጃ እንዲሁም የባቲን መረጃ ከትላንት ጀምሮ ሰምተን ነበር፣ ግን ከመንግስት ይምጣ ብለን የተጠበቀው ዛሬ እንግዲህ ከመንግስት ሰምተናል። እንደሰማችሁት እንግዲህ ደሴ ካምቦልቻ ባቲ እንዲሁም ሌሎች ከተሞች ከጥላት ነጻ ሆኗል። እስቲ በጉዳዩ ዙሪያ እንወያይ ወገኖች። እንኳን ደስ አላችሁ። ለተጨነቃችሁ እንግዲህ እፎይታችሁን አጣጥሙ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖራለች። ሀገራችን ኢትዮጵያን ለዘላለም ያኖርልን። ደግሜ በሌላ መረጃ እስከማገኛችሁ ድረስ ጠና ይስጥልኝ። በድጋሚ ኢትዮጵያ ለዘላለም ትኖርልን።